ያለ ነው። አሁን ደሞ አንድ ከባድ ትልቅ እንግዳለን። እኔ በግሌ በጣም በጣም ነው የምወደው። በጣም ብዙ ዘፈኖችን ዘፍኗል። ድህነት አንቆኝውን ምን ይሁን አላቀም የኔ ደሃ አሚለው ዘፈኑ በጣም ነው የምወድለት። የኔ ደሃ ደሃ ተቆላምጣ በዛ ላይ የኔ ተብላ ሚኪ ሚኪያችን ሚኪያችን ሚኪ የወደ መድረክ ሚኪ ወይ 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 አንተ እንደዚህ ግዙፍ ነህ እንዴ? አድጌ ነው አሁን አድጌ ነው። ችግሩ እኔ ነው ረካሽ ከተስከ ምን ላይ ልኩ ሚኪ እንኳን ደህና ቆየሽ። አራዳ ቅዳሜ እንዴት? አራዳ ቅዳሜ በጣም አሪፍ ፕሮግራም ነው እና እኔ እንደደወሉልኝ ወዲያውን የመጣሁት ማለት አንደኛ ነገር ላይቭ ደስ ይላል። ላይቭ ፐርፎርማንስ ታደርጊ ስራውንም በማክበር ነው እና በጣም ወድጄዋለሁ። አሪፍ ለአራዳ ቅዳሜ ያክብረን ስለመጣ ከልብ እናመሰግናለን። እሺ ምን አዲስ ነገር አለ? አዲስ ነገር እንግዲህ አሁን ከሰሞኑ አዲስ ነጠላ ዜማ ለቃለሁ እንደ እግዚአብሔር ፍቃድ። ይሄ ነገር ነው ያለው አልበሙ ያው ይከተላል እንግዲህ እየተሰራ ነው። ከዛ ላይ ግን ያው ቆንጠር ተደርጎ ቆንጠር እኔ ግን እኔ ዳንስ ወዳት እኔ ደሃ እኔም ወዳሃለሁ። ያው የፍቅር ድህነት ነው ቅድም እኮ ስታሚኝ እየሰማሁሽ ደሃ ነው ምናምን የፍቅር ድህነት ነውና ፍቅር ሲጠፋ የፍቅር ድሃ መሆን ከባድ ነው። የገንዘብ ይተካልና የፍቅር ሲሆን ነው ያቺን ነገር ለማንጸባረቅ ነው። ወይስ ስለወደድሽው ደግሞ ወይ በጣም ነው የምወደው በጣም ነው የምወደው። መድረኩን እንግዲህ ላንተ ሰጥቼ ትንሽ እኔ ደግሞ አረፍ ልበል። እሺ ግን ብትጀምሪው አሪፍ ነበር። ግዴ ተውካል አለቦቴ
كساو هاجر بيت يا نيدا يا نيدا يا نيدا يا نيدا لما شوية سوا هاجر سلامو يا كفو عايكاش سلامو يا كفو عايكاش